የወላይታ ዞን ግጭትና የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ የኦነግ አመራሮች ውዝግብ በባምቢሴው ግጭት ተጠርጥረው የታሰሩ ሰዎች ቤተሰቦች አቤቱታ እንዲሁም በአማራ ክልል የኮሮና ስርጭትን ያስቃኛናል። የኢትዮጵያ ሰብአዊ መብቶች ኮሚሽን በደቡብ ክልል በወላይታ ዞን በቁጥጥር ስር የዋሉ የዞኑ ከፍተኛ ባለስልጣናት እስከ ትናንት ድረስ ፍርድ ቤት እንዳልቀረቡ አስታወቀ። ኮሚሽኑ እንዳለው ጉዳዩን በስፍራው ተገኝቶ ለማጣራትና ለመገምገም መርማሪ ቡድን ለመላክ ዝግጅቱን አጠናቋል። ሆኖም ወደ አካባቢው የሚወስደው መንገድ መዘጋቱ እንቅፋት እንደሆነበት ገልጿል። በሌላ በኩል ዶቸቬለ ያነጋገራቸው የኮሚሽኑ የሐዋሳ ቅርንጫፍ አስተባባሪ በዞኑ የተለያዩ ከተሞች ነሐሴ 4 2012 ዓ.ም በተከሰቱ ግጭቶች የጸጥታ ኃይሉ ተመጣጣኝ እርምጃ አለመውሰዱን የሚያመላክቱ ነገሮች አሉ ብለዋል። ሶሎሞን ሙጬ ከአዲስ አበባ ዝርዝሩን ያቀርብልናል። የኢትዮጵያ ሰብአዊ መብቶች ኮሚሽን የመረጃ ምንጮቼ አስረድተውኛል ባለው መረጃ መነሻ በወላይታ ዞን የክልል መንግስት መመስረትን በተናጠል ለማወጅ በፈለጉ ከፍተኛ የዞኑ ባለስልጣናት እስርን ተከትሎ በተደረጉ የተቃውሞ ሰልፎች የጸጥታ ኃይሎች በሰልፈኞቹ ላይ የወሰዱት እርምጃ ተመጣጣኝነቱ አጠያያቂ ነው ብሏል። የኮሚሽኑ ቃል አቀባይ አቶ አሮን ማሾ እንዳሉት የጸጥታ ኃይሎች ሰላማዊ ሰልፎችን በሚቆጣጠሩበት ወቅት የሞት አደጋን የማያስከትል የኃይል እርምጃ ከመውሰድ ሊቆጠቡ እንደሚገባና መሰል እርምጃዎች ቀድሞውኑ የነበረን ውጥረት ያባብስ እንደሆን እንጂ መፍትሄ እንደማይሆን ተናግረዋል። ኮሚሽኑ ያወጣውን መግለጫ በተመለከተ የኮሚሽኑ የሐዋሳ ቅርንጫፍ አስተባባሪ የሆኑትን አቶ በለጠ ይልማን ጠይቀናቸዋል። የሰው ማለትም የሰው ደግሞ ያለፈበት ምናልባት የጸጥታ ኃይሉ ተመጣጣኝ እርምጃ ያልወሰደ መሆኑን የሚያመላክት ነገሮች አሉ። ምክንያቱም ከሰልፈኞቹ መንገድ የዘጉ ነበረ። በእርግጥ ግን ከጸጥታ ኃይሉ ጋር ግጭት ፈጥረው ወይ መሳሪያ ይዘው ጥቃት ያደረሱት የለም። ስለዚህ ስለ ተመጣጣኝነቱ የወሰደው ኃይል ተመጣጣኝ ስለመሆኑ ማረጋገጫ የለም የሚለው አመራሮችን ጨምሮ ሌሎች በሰልፍ ላይ የተሳተፉ ሰዎች ተይዘዋል። ወደ ከመቶ በላይ ሰዎች ማለት ነው። እነዚህ የተያዙ ሰዎች በአፋጣኝ ወደ ፍርድ ቤት የሚቀርቡበት አግባብ እንዲፈጠር ተመሳሳይ ጥያቄዎች ወደፊት ምሉ አሉ። የአደረጃጀት ጥያቄ ነው ጥያቄው። ስለዚህ የሚያደረጃጀት ጥያቄ በሚመለከት መንግስት ዘላቂ መፍትሄ መፈለግ እንዳለበት የክልል መንግስትም የፌዴራል መንግስትም ተጠርጥረው የተያዙት ሰዎች እስከ ትናንት ፍርድ ቤት አልቀረቡም ተብሏል። ኮሚሽኑ ምርመራ በአፋጣኝ እንዲጀመርም የጠየቀ ሲሆን መርማሪ ቡድን ወደ ስፍራው ለመላከም የመንገድ መከፈትን እየጠበቀ መሆኑን አቶ በለጠ ይልማ አስረድተዋል። ከሚመለከታቸው አካል ጋር ከመንግስትም ከህብረተሰቡም በስልክ እየተገናኘን ነው። ነገር ግን አሁን በአካል ግን ዛሬም ለመሄድ ምናልባት ከዛሬ ጧት ድረስ መንገዶች ክፍት አልሆኑ። ምናልባት ትናንትና ጠዋት አካባቢ የጸጥታ ኃይሉ ከአርባ ምንጭ ወደ መሀል ሀገር የሚሄዱ እንዲሁም ከመሀል ሀገር ወደ ወላይታን አቋርጠው የሚሄዱ ተሽከርካሪዎችን በጸጥታ ኃይል ድጋፍ እንዲወጡ ያደረገበት ሁኔታ አለ። ግን ያለ ጸጥታ ኃይል መሄድ ስለማይቻል ሲዘጋጃ ነው እየጠበቅን ያለ ነው እንጂ የምርመራ ቡድን ተዋቅሮ ቡድና ዝርዝር መረጃዎችን በማየት ሰብአዊ መብት ጉዳይ ምን እንደሚመስል የኢትዮጵያ ሰብአዊ መብቶች ኮሚሽን ከመግለጫው በዘለል በቀጣይ ሊፈጠር የሚችለውን ጫና የተጠየቁት በሰብአዊ መብት ኮሚሽን የሐዋሳ ቅርንጫፍ አስተባባሪው አቶ በለጠ ይልማ የተወሰደው የኃይል እርምጃ ተመጣጣኝ ሆኖ ካልተገኘ መንግስት ይጠይቃል የሚል ምላሽ ሰጥተዋል። ባለው ህግ መሰረት መንግስት ያው ተጠያቂ ይሆናል። የወሰደው አካል ያላግባብ የተወሰደ ኃይል ካለ የሚመራው አካል አለ ያን ጸጥታ ኃይል። ስለዚህ እሱ ተጠያቂ እንደሆነ ሪፖርት ማውጣት ነው። ያው ኮሚሽኑ ሪፖርቱን የወጣውን ሪፖርት የሚያስፈጽመው ደግሞ ያው መንግስት ነው ባለው የአሰራር ስርዓት መሰረት ማለት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ስድስት ሰዎች በጸጥታ ኃይሎች በተተኮሰባቸው ጥይት መገደላቸውን አስታውቋል። የወላይታ ብሔራዊ ንቅናቄ ደግሞ 21 ሰዎች መገደላቸውንና 105 ሰዎች መቁሰላቸውን ትናንት መናገሩ ይታወሳል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር ሐምሌ 19ና 20 ካካሄደው አስቸኳይ የማዕከላዊ ኮሚቴ ስብሰባ በኋላ በአመራሮቹ መካከል የተነሳው ውዝግብ ያለ መፍትሄ እንደቀጠለ ነው። በትናንትናው ዕለት በሊቀመንበሩ አቶ ዳውድ ኢብሳ ይሁንታ የወጣ ነው የተባለው መግለጫ 6 የግንባሩ አመራሮች ለጊዜው ከስራ መታገዳቸውን ጠቁሟል። ታግደዋል የተባሉ አመራሮችም የግንባሩ ምክትል ሊቀመንበርን ጨምሮ ያለ ሊቀመንበሩ ይሁንታ በማዕከላዊ ኮሚቴ ስብሰባው እና ሰኞ ዕለት በተሰጠው ጋዜጣዊ መግለጫ የተሳተፉት ናቸው። በማዕከላዊ ኮሚቴው ስብሰባና በሂልተኑ የድርጅቱ ጋዜጣዊ መግለጫ ላይ የተሳተፉት የግንባሩ ቃል አቀባይ አቶ ቶሌራ ደባ ለዶቼ ቬለ እንደተናገሩት እሳቸውን ጨምሮ ሌሎች 5 አመራሮችን ያገደው መግለጫ የሊቀመንበሩ የአቶ ዳውድ ኢብሳ ይሁንታ ያለው ነው ብለዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በበኩላቸው በፓርቲው አመራሮች መካከል የተፈጠረው ልዩነት በህግና በቁጥጥር ኮሚቴ የተያዘ በመሆኑ ማብራሪያ ሊሰጡ እንደማይችሉ ለዶቼ ቬለ ተናግረዋል። የአዲስ አበባው ዘጋቢያችን ስዩም ጌቱ ተጨማሪ አለው። የኦሮሞ ነጻነት ግንባር አመራሮች መካከል ከቅርብ ጊዜያት ወዲህ የተነሳው ውዝግብና ክፍተት አሁንም ያለ ልባት እየገሰገሰ ይገኛል። ውዝግቡ ሁሉ መነሻ ደግሞ የፓርቲው ማዕከላዊ ኮሚቴ ሐምሌ 19 እና 20 በዋና ጽፈት ቤት ያካሄደው አስቸኳይ ስብሰባ የፈጠረው የመጠራጠር ስሜት ሆኖ ነው የሚነሳው። ይህን ስብሰባ ጨምሮ ሰኞ ነሐሴ 4 በሂልተን ሆቴል በድርጅቱ አመራሮች የተሰጠው ጋዜጣዊ መግለጫ በግንባሩ ሊቀመንበር አቶ ዳውድ ኢብሳ ዕውቅና መነፈጉ ደግሞ ልዩነቱን ይበልጥ ገሃድ አውጥቶታል። የማዕከላዊ ኮሚቴው አስቸኳይ ስብሰባና በጋዜጣዊ መግለጫው ላይ የተገኙት የግንባሩ ቃል አቀባይ አቶ ቶሌራ አደባ ለዶችቬሌ እንደተናገሩት በወቅታዊ ጉዳይ ላይ ለመምከር የተጠራው ስብሰባ የሁሉም ዕውቅና የነበረው ቢሆንም ሂደቱን ለማጨናገፍ የተንቀሳቀሱ ነበሩ ብለዋል። በትናንትናው ዕለት በግንባሩ የሀገር ውስጥና የጉሚ ሰባ ማለትም ማዕከላዊ ኮሚቴ አባላትና ከሀገር ውጭ በሚገኙ አመራሮች የወጣው መግለጫ ደግሞ ጋዜጣዊ መግለጫ ላይ የተሳተፉትን ጨምሮ 6 አመራሮች እንደታገዱ ያብራራል። መግለጫው በሊቀመንበሩ አቶ ዳውድ ፍርማ መውጣቱንም አቶ ቶሌራ ነግረውናል። ማዕከላዊ ኮሚቴ አባላት ማዕከላዊ ኮሚቴ ስብሰባ ላይ የተሳተፉትን ከስራ አግደናል የሚል መግለጫ ወጡ። በመሰረቱ ይሄ ደግሞ መግለጫው ላይ ታየው የማዕከላዊ ኮሚቴ አባላትና ውጭ ያሉ አመራር ይላል። እኛ በበኩላችን አንደኛ ነገር ማንኛውንም አባል ከስራ ለማገድ የሚችለው 2/3 ድምፅ ካለው ብቻ ነው። 2 ደግሞ የኦሮሞ ነጻነት ግንባር አመራር ብሎ የሚጠራቸው በምርጫ ቦርድ ተመዝግበው የሚታወቁትን አመራሮች ብቻ ነው። ከየት አምጥቶ እንደጨመሩበትም አናውቅም። የወጣው መግለጫ በአቶ ዳውድ ፊርማ ነው። ስለዚህ ህጋዊ ያልሆነ እርምጃ በመውሰዳቸው እኛም በበኩላችን የምንሰጠው መልስ አለ ማለት ነው። መግለጫው ከዕለት ተዕለት ስራቸው መታገዳቸውን የጠቀሰው 6 ሰዎች የግንባሩ ምክትል ሊቀመንበር አቶ አራርሶ ብቅላ፣ እንዲሁም አቶ ቶሌራ አደባ፣ አቶ ምሳ ኩምሳ፣ ጀቤሳ ገቢሳ፣ እብሳ ነገኦ እና የአቶ ቀጀላ መርዳሳ ስምን ያካተተ ነው። አቶ ቶሌራ በድብቅ የተደረገ ነው ያሉት ስብሰባው ውሳኔው ከ2/3 ባነሰ የማዕከላዊ ኮሚቴ ድምፅ የተላለፈ በመሆኑ ተቀባይነት እንደሌለውም ነው የሚገልጹት። ጉዳዩ የሚመለከታቸው አመራር አባላት ሳንጠራ ስብሰባ መደረጉንም እርግጠኞች አይደለንም። ስብሰባው ተካሄደ አልተካሄደ ሳይሆን የድርጅቱ ህግ የተጣሰ መሆኑን ነው ለመግለጽ የምንወደው። በህጋችን መሰረት በአንቀጽ 20:7 ላይ ማዕከላዊ ኮሚቴውን ስልጣን ሲያስቀምጥ የአመራር አባል ከስልጣን ሊያስወግድ ከስራ ሊያቆም የሚችለው በ2/3 ድምፅ ነው የሚል በግልጽ የተቀመጠ አንቀጽ ነው ማለት ነው። አሁን ውሳኔውን ያስተላለፉት አካላት በማዕከላዊ ኮሚቴው ስብሰባ ላይ ተሳትፈው የመወያየት መብት ነበራቸው ያሉት አቶ ቶሌራ የያነውን ስብሰባ ስራ አስፈጻሚ ኮሚቴው የመጥራት ህጋዊ መብት ቢኖረውም ሊቀመንበሩ አስቀድሞም ከምክትል ሊቀመንበሩ ጋር ተነጋግረው ይሁንታቸውን ቢሰጡም የፈተናው ሁሉ መነሻ ያ ስብሰባ ነበር ነው የሚሉት። ከስብሰባ በኋላ ሊቀመንበሩ መንቀሳቀስ በቻሉበት ወቅት ያለውን ሁኔታ ሳያጤኑ ምን ተደረገ፣ ምን ላይ ተደረሰ በብሎ መጠየቅ ሲገባቸው የስራ አስፈጻሚ ኮሚቴውን በሙሉ አላነጋግርም በማለት የራሳቸውን እርምጃ ወሰዱ ማለት ነው። ስለዚህ ከዛ በኋላ እንግዲህ በአካባቢ አላስፈላጊ የሆኑ እንቅስቃሴዎች በመታየታቸው ጽሕፈት ቤቱ ለጊዜው ለሁላችንም ክፍት አይደለም ማለት ነው። ማን ነው የዘጋው? በስተጀርባው ያለ ነገር የማውቀው ነገር የለም። ሊቀመንበሩ ግን ከስራ አስፈጻሚ ኮሚቴ አባላት ጋር ለመስራት ፍላጎት እንደሌላቸው በግልጽ አሳይተዋል ማለት ነው። አቶ ዳውድ በበኩላቸው የጉልሌ ጽሕፈት ቤታቸው ከመዘጋቱ ጋር ተያይዘው የጸጥታ ጉዳይ ነው ከመባል ውጪ የሚያውቁት ነገር እንደሌለ ነግረውናል። ሁምና
ፌደራል ፖሊስ ቱመደቱፌ ነገኛ ኬቲፊ የፌደራል ፖሊስ ኃይል ለደህንነት እዚህ አካባቢ ነን በማለት በጁላይ 17 ነገሩን። ጁላይ 30 እና 31 ደግሞ በጥንቃቄ ወደ ቢሮ መግባት እንደሚችል ከተነገረኝ በኋላ መግባት ጀመርኩኝ። በ31 ግን ለደህንነት በሚል ማንንም ወደ ቢሮ መግባት እንደማይችል ተደረገ። በፓርቲው አማራሮች ማህከል የተፈጠረውን ልዩነት በማስመልከት ግን ጉዳዩን የህግና ቁጥጥር ኮሚቴ ይዞታል ያሉት ለቀመንበሩ ለጊዜው ተጨማሪ ማብራሪያ ለሰጡን እንደማይችሉ ገልጸውልናል። አቶ ቶሌራ አደባ ግን ውስን የአማራር አካላት ከህግና ስርዓት ውጪ እየተንቀሳቀሱ ስለመሆናቸው ነግረውናል። ከ48 የማዕከላዊ ኮሚቴ አባላት ውስጥ 7 ብቻ ተሰብስበው እነዚህን ሁሉ ከስራ አስወግደው እኛን ድርጅቱን መምራት መብት ያለን የሚሉበት ምንም ህጋዊ መሰረት ስለሌላቸው ተቀባይነት የላቸውም ለማለት ነው። ለዶይቼ ቬለ ዲደብሊው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ። በቤንሻንጉል ጉሙዝ ክልል አሶሳ ዞን ባምቢሴ ወረዳ ከሁለት ወር በፊት ተፈጥሮ በነበረው ግጭት በቁጥጥር ስር የዋሉ ሰዎች ክስ ሳይመሰረትባቸውና ያለምንም ጥፋት ታስረው እንደሚገኙ የታሳሪ ቤተሰቦች ተናገሩ። በወቅቱ በወረዳው በነበረው ግጭት የ10 ሰዎች ህይወት ያለፈ ሲሆን ከ100 በላይ ደግሞ በቁጥጥር ስር እንደዋሉ ተገልጿል። አብዛኛዎቹ ታሳሪዎች አርሶ አደሮችና የመንግስት ሰራተኞች ሲሆኑ የተቃዋሚ ፓርቲ ደጋፊዎችም እንደሚገኙበት ነዋሪዎቹ ተናግረዋል። የቤንሻንጉል ጉሙዝ ክልል አሶሳ ዞን ፖሊስ መምሪያ ኃላፊ ኮማንደር ያዕቆብ አልማሙን መረጃን በማጣራት ሂደት የተፈጠሩ ክፍተቶች መኖራቸውን አረጋግጠዋል። የምርመራ መዝገቡ እየተጠናቀቀ መሆኑንና በቅርቡም ክስ ይመሰረታል ብለዋል። ያሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ አለው። በግንቦት ወር መጨረሻ በባምባሲ ወረዳ በሁለት መንደሮች መካከል በመሬት ይገባኛል ጥያቄ ተጀመረ በተባለው ግጭት ተሳትፏል ተብሎ ተጠረጠሩ ሰዎች በአሶሳ ዞን ከታሰሩ 2 ወራትን ማስቆጠራቸውን ቤተሰቦቻቸው የታሰሩባቸው ነዋሪዎች ገልጸዋል። እንደ ነዋሪዎቹ ገለጻም አብዛኞቹ የታሰሩ ሰዎች አርሶ አደሮችና የመንግስት ሰራተኞች ሲሆኑ ከጉዳዩ ጋር ግንኙነት የሌላቸው ግለሰቦችም መታሰራቸውን ተናግረዋል። አቶ ሐሰን ጅብሪል አጎታቸው ግንቦት 29 2012 ዓ.ም ተመረተ መታሰሩን የገለጹ ሲሆን ግጭቱ ተፈጥሯል በተባለበት እለት በአካባቢ ቢዋል ነበሩ ሚላሉ። ሆኖም ከታሰሩ ግዜ አንስቶ የቀረበባቸው ክስ አለመኖሩንና ያለ ጥፋት ታስሮ ይገኛሉ ብሏል። ጥፋት ያለበት ሰው ወንጀለኛ ሰው ያጠፋ ሰው ቢታሰር ይግድ ለምን ታሰረ ማለት አግባብነት ላይኖር ይችላል። አብዛኛው የታሰሩ ሰዎች ግን በፖለቲካ ማነካካታቸው ነው የታሰረ። አብዛኛው ሰው ወደ 200 የሚጠጋ ሰው የታሰረ ዝም ብሎ ሆን ተብሎ አንድ ብሄር ላይ ለማጥቃት የተደረገ አካሄድ ነው። ችግር የተፈጠረባቸው ቀበሌዎች ላይ ከሁለቱም ወገን ያለማዳላት ተይዞ መጠራት አለበት። ፍትህ የለም። በቃ ቶታሊ ነው ነው ስለመርገናገር 2 ወር ሆማቸዋል። ከግንቦት 20 ጀምሮ የታሰሩ ሰዎች ስቲል ነው ያለምንም ማስረጃ ያለምንም ምስክር ማረሚያ ቤት ያሉት። አንዳንዶች ከቤታቸው ሌሎች ደግሞ ከየስራ ቦታቸው ግጭት የፈጠሩትን አይታቸዋል ወይም ደግሞ ጥቃት ያደረሱ ሰዎችን ደብቃቸዋል ተብሎ የታሰሩ ሰዎች መኖራቸውንም ነዋሪዎቹ ተናግረዋል። አባታቸው መታሰሩን የተናገሩት ስማቸው እንዲገለጽ ያልፈለጉ የባምባሲ ወረዳ መንደር 47 ነዋሪዎችም በወቅቱ በተፈጠረው ግጭት እነሱ በሚኖሩበት መንደር በነዋሪው ላይ ደረሰው ጉዳት ከፖሊሶች ጋር በተፈጠረው አለመግባባት በተጀመረ ግጭት መሆኑን አመልክቷል። የአካባቢው ወጣቶች እርምጃ ለመውሰድ በወቅቱ ተሰባስቦ እንደነበረ ማስረድተዋል። አባታቸው በግብርና ስራ እንደሚተዳደሩና በወቅቱም ከስራ ቦታቸው ተመልሶ ባለበት ሰዓት ታይዞ መታሰራቸውን ገልጿል። በዚህ የክረምት ወቅትና ዝናብ ላይ የተመሰረተ ምርት በሚመረትበት አካባቢ ያለምንም ጥፋት መታሰራቸው በቀጣይ ቤተሰባቸው ለራብ ሊያጋልጥ ይችላል ሲሉ ያላቸውን ስጋት ጠቁሟል። ታውቃላችሁ፣ ሰማላችሁ፣ ታያላችሁ፣ ተናገሩ ነው በቃ አሁን የተባላለ ማለት። በሰዓት ደግሞ ክባ ነበረ። ሰው ቤቱ እዛ ስለሆነ ሰውየው እዛ ይኖራል ብሎ ማሰብ ትንሽ ይከብዳል። እንደ ግለሰብ ስናየው ቤቱ እዛ ነው፣ ሰውየው ግን ሌላ ቦታ ሊሆን ይችላል አይደለ? እኔ እዛ ቤቱ ውስጥ አልነበርኩም ሌላ ቦታ ነበርኩ ብለው ሲናገሩ ግን ውሸታችሁና ላለመናገር ምናምን ነው በሚል ስንት ህጻን ስንት ልጆችን የሚያስተዳድር አርሶ አደር መንግስት በዚህ ሰዓት መሬት ጾም ማደር የለበትም እያለ ሰፊ ንቅናቄ እየሰራ ባለበት ሰዓት እንደዚህ አይነት አካሄድ ተገቢነት የለውም። በቤኒሻንጉል ጉሙዝ ክልል የአሶሳ ዞን ፖሊስ መምሪያ ኃላፊ ኮማንደር ያዕቆብ አልማሙን መረጃ የማጣራት ስራ ረጅም ጊዜ እንደወሰደባቸውና ክስ ሳይመሰረትባቸው የቆዩ በርካታ ሰዎች መኖራቸውን ገልጸዋል። ጉዳያቸው የታየና ከወንጀል ነጻ ተብሎ ከዚህ በፊት በቁጥጥር ስር ከዋሉ ሰዎች መካከል
መካከል የተለቀቁ እንዳሉ ማክለዋል። በብሄር ማንነት ላይ ተመሰረተ ጥቃት ደርሶብናል የሚሉና ሌሎችም የታሳሪ ቤተሰቦች ቅሬታን አስመልክቶ በወቅቱ በተፈጠረው ግጭት ምክንያት በቁጥጥር ስር የዋሉ ግለሰቦች በመሬት ይገባኛል ጥያቄ በተፈጠረው አለመግባባት አመጽ ለመፍጠር ሲንቀሳቀሱ የነበሩ ሰዎችን በማስፈራራትና በግድያ ወንጀልም የተጠረጠሩ ናቸው ብሏል። አሁን እንትራጅ ፍትህ መጓተት ጉዳይ ማስረጃዎች ደረጃ ትንሽ እየተጓተቱ ነው። ነገሮች አሉ ገና አሁን ምር የምርመራ መዝግቡ ገና እየተጠራቀቀ ነው። ይሄን ማስረጃ የሌለባቸው እየተፈቱ ነው። ማስረጃ ያልተገኘባቸው እየተፈቱ ነው ያሉ። ስለዚህ የፍትህ መጓተቱ የነበረው በማስረጃ አሰባሰብ ጋር ተያይዞ የነበረው ውስንነት ነው። አሁን ግን ምርመራ መዝግቡ እየተጠናቀቀ ስለሆነ በቅርብ ጊዜ የክሱ እንደሚደርሳቸው ነው። ከአሶሳ ከተማ በ42 ኪሎ ሜትር ርቀት ላይ በምትገኘው በአምባሲ ወረዳ በሁለት መንደሮች መካከል በመሬት ይገባኛል ጥያቄ በተፈጠረው አለመግባባት ግጭት ተቀስቅሶ የ10 ሰዎች ህይወት ማለፉን በግንቦት ወር መጨረሻ መዘገባችን የሚታወስ ነው። ለዲደብሊው ዘገባ ነጋሳ ደሰለኝ ከአሶሳ። በአማራ ክልል የሚገኙ የቀን ሰራተኞች በኮሮና ተዋሲ ክፉኛ እየተጠቁ መሆኑን የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታወቀ። መስሪያ ቤቱ እንደሚለው የቀን ሰራተኞች ለበሽታው የተጋለጡት በአኗኗራቸውና በስራቸው ሁኔታ ምክንያት ነው። በክልሉ ከቀን ሰራተኞች ሌላ በተዋሲው የሚያዙ አሽከርካሪዎችና የጤና ባለሙያዎችም ቁጥር እያሻቀበ ነው። እስከ ትናንት ድረስ ተዋሲው በክልሉ በ791 ሰዎች ላይ ተገኝቷል። ከመካከላቸውም 503ቱ ከበሽታው ሲያገግሙ 8ቱ ደግሞ ሞተዋል። የባህር ዳሩ ወኪላችን ዓለም ነው መኮንን ዝርዝሩ ልኮልናል። የኮሮና ቫይረስ ከመጋቢት 21 2012 ዓ.ም ጀምሮ በክልሉ መመዝገቡን የአማራ ክልል ህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና ኢመርጀንሲ ማኔጅመንት ተወካይ ዳይሬክተር አቶ አሊ አያሌው ለዶቼ ቬለ ተናግረዋል። ከዚያ ጊዜ ጀምሮ በከፍተኛ ሁኔታ የቀን ሰራተኞች በብዛት በቫይረሱ እንደተያዙ ተናግረዋል። በክልሉ የተለያዩ አካባቢዎች በርካታ የቀን ሰራተኞች መገኘታቸውና አኗኗራቸው ለቫይረሱ እንዳጋለጣቸው አቶ አሊ ያብራራሉ። በቫይረሱ የሚያዙ የመኪና አሽከርካሪዎችና የጤና ባለሙያዎች ቁጥርም ከቀን ወደ ቀን እየጨመረ ነው ብለዋል። እስካሁን ወደ 259 የሚሆኑ ሰዎች አጠቃላይ ከ790 ነው የቀን ሰራተኞች ናቸው። ሌሎች እንግዲህ በአጠቃላይ እስካሁን ድረስ ወደ 83 የሚሆኑ የመኪና አሽከርካሪዎች እና ረዳቶቻቸው በዚህ በሽታ እንደተጠቁ እንደ ክልል መረጃዎች አሉን ያሳያሉ መረጃዎች። ምንም እንኳን እስካሁን ባለው የጤና ባለሙያዎች በተለየ ሁኔታ እንደ አማራ ክልል የተጠቁ ነው ባንልም አሁን ግን ቁጥሩ ከፍ እያለ እየመጣ ነው። ወደ 23 የሚሆኑ እስከዚህ ድረስ የጤና ባለሙያዎች ከአጠቃላይ ካለው በክልሉ ውስጥ ከተገኙት ውስጥ በዚህ በሽታ እንደ ተያዙ በላብራቶሪ ማረጋገጥ ተችሏል። ህብረተሰቡ የተፈለገውን ያክል ጥንቃቄ ማድረግ ባለመቻሉ የቫይረሱ ስርጭት በአሁኑ ሰዓት በከፍተኛ ደረጃ እየተስፋፋ መሆኑን ነው ዳይሬክተሩ ያመለከቱት። በክልሉ ያለውን የስርጭት ሁኔታም ሲገልጹ እንግዲህ በስፋት ሁሉንም አማራ ክልል ውስጥ ያሉ ዞኖችን በስፋት ያጠቃ ነው። እንግዲህ ከአንድ ዞን እስካሁን ከዌስት ጎጃም ከሚባል ዞን ውጭ ሌሎቹ ዞኖች ላይ ሁሉም በሽታው ተሰራጭቶባቸው ይገኛል። እስካሁን ባለው ወደ 48 የሚሆኑ ወረዳዎች ላይ በስፋት የበሽታ እንዳለባቸው ታይቷል። የቫይረሱን አጠቃላይ ሁኔታ ለማወቅ በአገር አቀፍ ደረጃ ከነሐሴ 1 2012 ዓ.ም ጀምሮ በዘመቻ እየተሰራ እንደሆነ ያመለከቱት አቶ አሌ በዚህ ዘመቻ ለቫይረሱ ተጋላጭ የሆኑ የህብረተሰብ ክፍሎችን ለማወቅ መታቀዱን ማመልክተዋል። በተለይ አሁን ነሐሴ 1 ጀምሮ በአገር አቀፍ ደረጃ ማንም የሚባል ዘመቻ እየተሰራ ነው ያለው። አንደኛው በቤት ለቤት ቅኝት አሳስሮ ማጠናከር ነው። እነዚህ መፈፈሻ አካል ህመማን ያለባቸው ሰዎች የመመርመሩ ስራ ይሰራል። ከዛ ውጭ ደግሞ በተለይ ለረጅም ጊዜ አውሮ የቆየ ህመም ያለባቸው ሰዎች በተለይ ስኳር፣ የልብ ህመም፣ ደም ግፊት፣ አስም፣ ኤችአይቪ ኤድስ፣ ሌሎችም በጽኑ ህክምና ክፍል ተኝቶ የሚታከሙ በየሆስፒታሉ ምክንያቱም አንዱ ተጋላጭ የሚባሉት እነሱ ስለሆኑ የወሊድ ክትትል የሚመጡ እናቶች እነሱን ታሳቢ አድርገን እንሰራለን። ከዛ ውጭ በቫይረሱ ከተገኘባቸው ሰዎች ጋር የቅርብ ንክኪ ያላቸውን ሰዎች ጋር ስፋት የምንሄድበት ምርመራዎች ላይ ከነዚህ ላይ ነው ማዕከል አድርገን የምንሄድበት። ተጋላጭ ከሆኑ የህብረተሰብ ክፍሎች በተጨማሪም ተቋማትና ህዝብ በብዛት የሚገለግልባቸው አካባቢ ነዋሪዎችም በዘመቻው እንደሚጠቃለሉ ተናግረዋል። ሰዎች በብዛት የሚሰበሰቡባቸው በተለይ አንዳንዶች አሁን በህፃናት ማሳደጊያ አካባቢ የተለያዩ ሰዎች የተለያዩ ምክንያት ሊመጡ ይችላሉ። ተፈናቃይ ካምፖች አካባቢ፣ መናኸሪያዎች፣ ባንክ ቤቶች፣ እነዚህ ሰዎች በስፋት የሚሰበሰቡባቸው አካባቢ አሁን ያሉትን ስራዎች አጠናክረን እየሰራ ነው። የጤና ባለሙያዎችም አንድ እንደነዚህ ማህበረሰብ ክፍሎች ነው አድርገን እየሰራ ነው። ከዛ ውጭ የማህበረሰብ መተላለፊያ በጀመር በማህበረሰብ መተላለፊያ ማለት የኮሚኒቲ ትራንስሚሽን የሚባለው በጀመረባቸው አካባቢ እነዚህን ስራዎች ለመስራት ዝግጅቶች ተደርገው
እስከ ትናንትና ድረስ ወደ 18000 የሚሆኑ ናሙናዎች ለመሰብሰብ ተችሏል። ቷሊያ ያይዞም ህብረተሰቡ ራሱንና ቤተሰቡን ከቫይረሱ ለመጠበቅ የአፍና ፍንጫ መሸፈኛ መጠቀም፣ እጅን በሳሙና በተደጋጋሚ መታጠብና መራራቅን በአግባቡ መተግበር እንደሚያስፈልግ አሳስበዋል። በአማራ ክልል ከነሐሴ 1 ጀምሮ ባሉ ተከታታይ 15 ቀናት 50 ሰዎችን በዘመቻ ለመመርመር እቅድ መያዙን፣ 3.7 ሚሊዮን ቤቶችን ለመድረስና 2100 በቫይረሱ የተያዙ ሰዎችን ለማግኘት እየተሰራ ነው። በአማራ ክልል እስከ ትናንትና ባለው መረጃ መሰረት 45854 ሰዎች ተመርምረዋል። 791 ሰዎች ቫይረሱ ተገኝቶባቸዋል። 503ቱ ከበሽታው ሲያገግሙ፣ 8ቱ ደግሞ ከበሽታው ጋር በተያያዘ ህይወታቸው አልፏል። አለምነው መኮንን ለዲደብሊው ራዲዮ ባህር ዳር። አድማጮች፣ የምሽቱ የዜና መጽሔት ዝግጅታችን እንግዲህ በዚሁ አብቅቷል።